ትልቁ ህልሜ 30 ዓመት ሳይሞላኝ ቢሊየነር መሆን ነው እና Forbes Under 30 ላይ በዌልዝ ዘርፍ ሊስት መደረግ ፈልጋለሁ የተወለድኩት በጉራጌ ዞን ወልቂጤ ከተማ ጉብሬ ክፍለ ከተማ አጣጥ ወደሚባል ቀበሌ ውስጥ ነው የፈጠራ ስራ ባለሙያ ነኝ የሶፍትዌር ዴቨሎፐር ነኝ ሶፍትዌር ኢንጂነሪንግ ተማሪ ነኝ ተርኪ ኢስታንቡል ያለ ሰባቲን ዛይም ዩኒቨርሲቲ ውስጥ ብዙ ሰዎች የሚያቁኝ የፈጠራ ስራ ባለሙያ በሚል ነው ማለት ነው ወደ ፈጠራ ስራ እንደገባ ምክንያት የሆነኝ ሰባተኛ ክፍል ተማሪ ያለው የእናቴ ምግብ ቤት ነበረ ያ በሌቦች ሲዘረፍ ያ ፕሮብለም ሶልቭ ለማድረግ የሌባ መቆጣጠሪያ በሯ ሲነካ ወደ አባቴ ጋር ስልክ መደወል የሚችል ቴክኖሎጂ በመስራት ነው ከአራተኛ አምስተኛ ክፍል ጀምሮ ኤሌክትሮኒክሶች ጠግን ነበር የፈጠራ ስራ ስጀምር ወደ 14 ዓመት የጀመረው ነው ለስራት የጀመርኩት በደንብ እስካሁን ድረስ 37 የፈጠራ ስራዎች አሉኝ አራት ዘርፍ ላይ የተሰሩ የፈጠራ ስራዎች ናቸው የሴፍቲ እና ሴኩሪቲ ዘርፍ አለ IoT ኢንተርኔት ኦፍ ቲንግስ ዘርፍ አለ የጤና ዘርፍ አለ እንዲሁም ደግሞ ሪኒዌብል ኤነርጂ ቴክኖሎጂ ዘርፍ ነው ምርጥ የፈጠራ ስራ ሰራሁኝ የምለው ሪኒዌብል ኤነርጂ ቴክኖሎጂ ዘርፍ ላይ ያለው የፈጠራ ስራ ያለው የፈጠራ ስራዎች ናቸው በተለይ ለኛ ማህበረሰብ ይጠቅማል የምለው ያለ ነዳጅ በሶላር እና ኤሌክትሪክ ቻርጅ የሚሄድ ባለ 3 እግር ተሽከርካሪ ሰርቻለሁ ሀገር ውስጥ 14 ሽልማቶች አግኝቻለሁ ውጭ ደግሞ የዩኤንዲፒ እና የብሪቲሽ ካውንስልን ሁለት ሽልማቶች ማግኘቻለሁ ማለት ነው ኤክስ ዲስተርብ ይባላል ጸጥታ ወደሚያስፈልግበት ቦታ በመንገባበት ሰዓት የሚቀንስ ነው ስለዚህ እንደዚህ ሳይለንት ያደርግልኛል ማለት ነው ኮቪድ ላይ ትምህርት ተዘጋ አይከን አፍሪካ የሚባል ድርጅት ከፈትኩኝ ትልቁ አላማው የሰራኋቸው 37 የፈጠራ ስራዎች ቀስ በቀስ ወደ ምርትና አገልግሎት መቀየር ነበረ በዛም ተሳክቶልናል ሁለቶቹ አውቶማቲክና ማኑዋል ፉት ፕረስ ሃንድ ዋሽንግ ማሽን እና አውቶማቲክ ሶፕና ሳኒታይዘር ዲስፔንሰር አምርተን እያቀረብን ነበረ ፕሮፊታችን የሁለት አመት አካባቢ ወደ 1 ሚሊዮን ነበረ ከኮቪድ ጀምሮ ታኪስ ከሄድ ድረስ ረን ያረገ አሁን ላይ የደረሰበት ደረጃ ያው ተዘጋ ከዛ በኋላ ሄክስ ላብስ ብለን ደሞ ከፈተን ማለት ነው ሞር ሶፍትዌር እና አውቶሜሽን ላይ የሚሰራ ድርጅት ነው ግቢ እንደተመደብን 5 ኪሎ አዲስ አበባ ዩኒቨርሲቲ ነበር የገባሁት ወደ 3 4 ወር ፍሬሽማን ኮርስ ወሰድኩኝና ውጭ አፕላይ አድርጌ ስለነበረ በፉል ስኮላርሺፕ ወደ ተርኪ ሄድኩኝ ከሄድኩኝ በኋላ በጣም በህይወቴ ትልቅ ለውጥ ያመጣልኝ ቦታ ነው ብዬ ነው ማስበው በጣም በርካታ ጊዜ በሃርድዌር ላይ ነበር ሰራ የነበረው ከልጅነቴ ጀምሮ እዛ ከሄድኩኝ በኋላ ሜካትሮኒክስ እና ሶፍትዌር ኢንጂነሪንግ ነበር አፕላይ ያረኩት ሶፍትዌር ኢንጂነሪንግን ነው የተቀበሉኝ ሁለቱም ላይ ኢንተረስት ስላለኝ ደስ ብሎኝ ሄድኩኝ ከተመርቴ በተጨማሪ የዌብ ዴቨሎፕመንት እና አፕ ዴቨሎፕመንት ኮርሶች ወሰድኩኝና ፌስቡክ ላይ 140,000 በላይ ተከታታዮች አሉኝ እዛ ጋር መጀመሪያ ለአንድ የተራዶ ድርጅት ዌብሳይት በነጻ ሰራሁኝና እንደምሰራ አስተዋውቄ ፖስት አደረኩኝ ከዛ በኋላ 28 ኦርደሮች ተቀበልኩኝ በ49,000 ብር አቨሬጅ ሂሳብ ማለት ነው ወደ 1.2 ሚሊዮን ብር ሜክ አረኩኝ በሶስት ወር ውስጥ በዌብ ዴቨሎፕመንት ኢትዮጵያ ገና ወደ ዲጂታላይዜሽን እየገባች ነው አሁን የዌብሳይት የስቶክ ማኔጅመንት የአፕሊኬሽን ኒድ በጣም አለ ከፍተኛ ስለዚህ ይሄ ነገር ስኬል አፕ ማድረግ አለብኝ ብዬ አሰብኩኝ እንዳጋጣሚ ተርኪ የመሬት መንቀጥቀጥ ሲነሳ ትምህርት ኦንላይን ሆነና ያንን እንደ እድል በመጠቀም ትምህርቴን ኦንላይን እየተከታተልኩ ወደ አዲስ አበባ ተመለስኩኝ ሄክስ ላብስ የሚባል ድርጅት አቋቋምኩኝ ስኬል አፕ አደረኩት ማለት ነው ዌብሳይቶች አፖች ሲስተሞች እኔ ሳልሆን ፕሮጀክት ወስደው ተቀጥረው የሚሰሩ ልጆች መስራት ጀመርን
እስካሁን ድረስ ወደ 100 ዌብሳይት አቺቭ አድርገናል። ከዛ በተጨማሪ ሄክስ ላብስ ላይም አሁን በቋሚነት 21 ሶፍትዌር ዴቨሎፐሮች ጋር እየሰራን እንገኛለን። በብዛት ዌብሳይት እየሰራን ነው። የሞባይል አፕሊኬሽኖች እየሰራን ነው። ሲስተሞች እየሰራን ነው። የተለያየ በአጠቃላይ ግን ሶፍትዌር ዴቨሎፕመንት ላይ ፎከስ አድርገን እየሰራን ነው የምንገኘው። ኢኖቬተር ለመሆን ያው ሰዎች ሐሳብ ምናምን ካላቸው ያን ሐሳብ ወደ ተግባር ከቀየሩት ወደ ምርምር ቀይረው ያው ሐሳቡ ችግር የሚፈታ መሆን አለበት። ያ ችግር ከፈቱ ኢኖቬተር ይባላሉና እንግዲህ ሐሳባቸው ወደ መሬት ያወርዱት ነው የሚለው በቻሉት መጠን ማለት ነው። አንዳንዴ ትልቅ ሐሳብ ይኖርህና ያንን ሐሳብ ራሱ ፕሮቶታይፕ ለመስራት ብዙ ገንዘብ ሊያስፈልግ ይችላል። ግን በሳምፕልም ቢሆን ይስሉት በዛ መንገድ ኢኖቬተር መሆን ይችላሉ። አዲስ ለፈጠሩት ነገር ፓተንት ራይት ማግኘት ይችላሉ። ያኔ ኢኖቬተር ይባላሉ ማለት ነው። ሀገራችን ላይ ብዙ የፈጠራ ስራዎች ይሰራሉ፣ ሚዲያ ላይ ይታያሉ። ወደ ማህበረሰብ መውረድ ማይችሉበት ትልቁ ምክንያት የኢንቨስትመንት የገንዘብ ማጣት ችግር ነው ብዬ ነው ማምነው። የሐሳቡ ባለቤቶች ሐሳብ ነው ያላቸው። አብዛኞቹ ወደ ምርትና አገልግሎት ለመቀየር የሚያስችል በቂ ፋይናንስ አይኖራቸው። በዛም የተነሳ ነው ወደ ምርትና አገልግሎት መቀየር ማይችሉት። ቴክኖሎጂዎች ወይ ሐሳቦች ኢንቨስት ወደ ማድረግ ገና እየተገባበት ያለ ሀገር ስለሆነ መድፈር ምናምን አይፈልጉም። በቅርቡ የተካሄዱ ውድድሮች ምናምን አሉ፣ የገንዘብ ሽልማት የነበራቸው እንደነብሩ የሚባሉ አቢሲኒያ አሚን አዋርድ፣ እነዛ አዋርዶች ላይ ገንዘብ ያገኙ ስታርታፖች ወደ ምርትና አገልግሎት የገቡ አሉ። እኔ ራሴም እንደ ኤግዛምፕል መጥቀስ እችላለሁ። አሁን አይከን አፍሪካ ፋውንድ ያደረኩት ራሴ ፈንድ አድርጌው ነው። ያ ፈንድ ደግሞ ያገኘሁት ግራንት ላይ ባገኘሁት አዋርድ ላይ ባገኘሁት ገንዘብ ነው። እስካሁን በጣም ብዙ ፈተናዎች ገጥመውኛል። የገጠር ልጅ ከመሆን አንጻር ኢኮኖሚካሊ ከዝቅተኛ ገቢ ካለው ቤተሰብ ከመወለድ አንጻር ትልቁ ፈተና ብዬ ማስበው ግን ቤተሰቦቼ ለኔ ብለው የፈጠራ ስራ ስጀምር ጀምሮ ማይጠቅም የመሰላቸው ታው የሚሉኝ ነገር ነውና፣ ምክንያቱም ያኔ ይሄ ነገር ለማምጣት ይሄ ነገር ለማሳካት ብዙ ነገሮች እነካካ ነበር። ኤሌክትሮኒክሶች ከመጠገኔ በፊት አበላሽ ነበር። መጠገንም ከጀመርኩኝ በኋላ ሙር ሰዓቴ ዘላን ነገር ላይ ሳሳልፍ ትምርቴ ይጎዳል በሚል ቤተሰቦቼ እንዳልሰራ ይከለክሉኝ ነበር። ቤት ውስጥ እነዚህ ነገሮች ስሰራ አባቴ ከስራ ሲመጣ ወይ እናቴ ከስራ ስትመጣ እቃዎቼ መደብቅበት ጊዜ ነበር። ትምርት ቤቶች እየሄድኩኝ መሰራበት ጊዜ ነበር። በዚህ መልኩ ነው ያለፍኩት። ስለዚህ ቤተሰብ እኔን መደገፍ የጀመረው ክቡር ጠቅላይ ሚኒስትሩ ከሸለሙኝ በኋላ ትምርቱም እየጠቀመው ነው፣ ሳይንሱም ላይ ጥሩ ነገር እየሰራ ነው፣ ተጨባጭ ነገር እየሰራ ነው የሚለው ነገር በማመን ወደ 2011 አካባቢ ያኔ ነው ቤተሰብ እኔን ሰፖርት ማድረግ የጀመረው። ሌላው ትልቁ ፈተና ደግሞ እነዚህ ነገሮች አቺቭ ከተደረገ በኋላ ወደ ምርትና አገልግሎት ለመቀየር የገንዘብ ማጣት ፈተና ነው። ያም የተወጣሁት ደግሞ የተለያዩ ግራንትና አዋርዶች ላይ አፕላይ በማድረግ ገንዘቦች በመሰብሰብ ነው ማለት ነው። ትልቁ ግቤ ኢትዮጵያ ሱፐርማርኬት ገበያ እንዲሁም ደግሞ የተለያዩ ሱቆች ሄደ ከመትገዛው በላይ ኦንላይን የግብይት ፕላትፎርም በመፍጠር ሰዎች ኦንላይን እንዲገበያዩ በማድረግ የሥራ ዕድል መፍጠር፣ የሰዎችን ጊዜ ወደ ሱቆታ ወደ ተለያየ ቦታ ሄደው የሚገበዩበት ጊዜ ሴቭን ማድረግ፣ ኢኮሜርስ ላይ ሆኖ ምንም አይነት ገንዘብ ወይ ደግሞ ዩኒክ የሆነ ዕውቀት ሳይያስፈልጋቸው የሰዎች ዕቃ በማሻሻጥ ብቻ ሰዎች ወጣቶች ገንዘብ ሜክ የሚያረጉበት የሥራ ዕድል ለመፍጠር እያሰብን እየሰራን በአጠቃላይ ትልቅ የኢኮሜርስ ፕላትፎርም ኦን ማድረግ ነው ትልቁ ቅድ ያ ነው። ለወጣቶች ማስተላለፍ የምፈልገው መልእክት በደንብ እንዲሞክሩ። ከዛ ውጪ ደግሞ ትልቁ አሪፉ መንገድ የምለውና እኔ የተሳካልኝ መንገድ አዋርድና ግራንቶች አፕላይ ማድረግ ነው። አዋርድና ግራንቶች አፕላይ ምናምን ቢያረጉ ሳይሰላቹ ለኪክ ስታርት የሚሆን ገንዘብ ማግኘት ይችላሉ። ከ20 በላይ ሽልማቶች አሉ ሀገራችን ላይ።
እዛ ነገር ላይ ተሳታፊ ምናምን ቢሆኑ አንዱ እንኳን ቢያሸንፉ ስታርታፕ ለመክፈት የሚሆን የማይመለስ ገንዘብ ያገኛሉ ማለት ነው። አሁን ታንከድ ሚሊየነር ነኝ ተልቁ ህልሜ 30 አመት ሳይሞላኝ ሚሊየነር መሆን ነው እና ፎርብስ አንደር 30 ላይ በዌልዝ ዘርፍ ሊስት መደረግ ፈልጋለሁ። አዲስ ስታንዳርዶች አርቲክልም አሁን ደግሞ በቪዲዮ ስለጋበዛችሁኝ በጣም አመሰግናለሁ። ወጣቶች ተነሽም ነገር ቢሆን ከኔ የህይወት ተሞክሮ ይማሩበታል ብዬ ተስፋ አረጋለሁ። በጣም አመሰግናለሁ።